ሳውላ ልጅ ነን የምሰራበት አዲያ ዞን ነው አዲያ ዞን የሾኔ ከተማ ላይ ነው የምሰራው ባጋጣሚ ባለፈው ዛሬ አምስተኛ ይሁድ ሆኗል ነገ ይሁድ ከመጣ አምስተኛ ነው የኔ ታናሽ ወንድም በጣም ታሟል ማለት መንገድ ለድንገተኛ ነው ህመሙ መንገድ አክስቷ ታማለች ሲባል ታላቅ ወንድም ጋር ሄዶ እየመጣ መንገድ ለሆቴል ነስተዋል بيت اللي درس سيون هودو لا مين دونه وطالين ياسمل لساين نو علينا كذا قنبس بالبت بوتا قنا على العالم كذا بوالا قنا سايل اذا سيقر ديجو تشجرنا اكبابي كچرش سيوطا يميوطا سوتشين تغناينا انسو غار تايزو طرتو طينا طابا تقبلالچ طينا طابا وسده ك طينا طابا لا يال ديجو تم هودو بقى بتام يابطا هدا اه ايه تولو هوسبيتال وسدو منامن علينا ودانو ساولا هوسبيتال وسده አንጀት ቁስለት ተባለ ለኦፕራሶ ለማድረግ ራሱ በጣም ከበደ ልጁ በቃ እጃቸው ለሞተ ለዶክተሮች እጃቸው ለሞተ የወጣ ነው ስለ በቃ ለነው በቃ እንዲው ደወለና ቀጥታ በቃ እንደው ልጁ ሆድ አሞኛል ሊሞት ነው በቃ ቶሎ ትረሽ ያለ ሰው ያለ በሰዓቱ እጅ ላይ ሶሙኒም ያለም ባዶን ያለው ባዶም እንዲባድር ያለው ከዛ ጌታው እንደም ቲቪ ላይ ሁሉ ይከታተላለው አሁን ከዚህ በፊት ይሄ ከመከሰት በፊት እንዲሁ መጣለው ይያልኩ ነበር ልጁ ሲሰራ አያልፍም ማለት ልጁ ማለት ነው ሁሉ ይሰራል ምንም አያልፍም በቃ የተለወጠ ነገር የለም ግን ይሄን ከመከሰት በፊት መጣለው ይያልኩ ነበርና አሁን ሲከሰትም እንኳን እግዚአብሔር ህይወቱን አትርፎ የእስራኤል አምላክ ህይወቱን ካተረፈ እንደም ኦፕራሶን ተደርጎም እንኳን እግዚአብሔር በነብዝ ካኖረ ትንሽ አንጀት 1 ሜትር ብቻ ነው ያለችው ለወደፊት ማለት ኦፕራሶን ተደርጓል ደም ጠፋ ወላይታ ተባለ 40 ምንጭ ተባለ ተመሳሳይ ደም ጠፋ ከዛ ከቤተሰብ ደም ተወስቶ ልጁ ተፈወሰ እንደም ተሽሎ ራሱ አንበለ ቁጭ ብሏል ብሎ ለናው ሲደውል እኔ እንደም ምዝጋና ይጀመጣለሁ እሄን ስለሰማው ምዝጋና ይጀመጣለሁ ለቀጣይ ደሞ ለቤተሰብ ተቀላላ ቢላዋ ገብቷል እንደም ሁሉም ኦፕራሶን እስከ 6 ሰው ደርሷል በኦፕራሶን ነው በጣም ከባድ ከዝ ትንሿ ከዝ ዘጣ ከባድ ሆና ትሆናለች ለልጁ በህይወት ከተቀመጠ 1000 ይጀመጣለው ብዬ በሚዝጋና ነው ያመጣው ለጌታ ክብር አምጣው ለጌታ ክብር ወንድሟ ድንገት በማይታወቅ ድንገት መንገድ ላይ ወደቀች የመውደቁ ምክንያት ደግሞ የአንጀት ቁስለት ነው ተባለ ኦፕራሲዮን ለማድረግ ለራሱ በጣም ትልቅ ችግር ነበር በዚያ ስቃይ ውስጥ ያለው ለእግዚአብሔር አንድ ነገር አልኩኝ በሚዲያ አከታተላለሁ ወደዚህ መምጣት ፈልግ ነበር ነገር ግን አልቻልኩም አንድ ጸሎት ጸለይኩ በዛ ሁኔታ ውስጥ ቁጭ ብዬ የእስራኤል አምላክ ብትሰማኝና ወንድሜ ሰላም ቢሆን ወደ እግዚአብሔር ሰው ስጦታ ይዤ ሄዳለሁ አለች እንደተናገረችው እንዳፉዋ ቃል እግዚአብሔር ጸሎቷን ሰማ ወንድሟ አልሞተም ድኖ ሰላም ሆኗል ትላለች እኛ ቤት አለ የሚገርመው ነገር 6 ሰው ሆኗል ነው ያልሽ እንደዚህ ኦፕራሲዮን ይሆናል ትንሽ ነገር በሽታ ይባላል ይገባሉ ኦፕራሲዮን ይሆናል በዚህ ጉዳይ ደግሞ እንዲጸልልኝ ከዚህ በኋላ በእኛ ቤት ሞትና ጭንገፋ እንዳይሆን ትላለች ለጌታ ክብር አምጣው ታቸው ይባላል ከዚህ ከሁለታ ሰውዶ ቀራ ሰፈር ነኝ ባለፈው ዋሪዮ በነበረበት ሰፈር ልጅን ደሞ ከሱ ጋር ሰርቷል ከዛ በኋላ በጣም አስቸጋሪ ልጅ ነበረብኝ አስቸግሮ ከዛ ቤት ወጥቶ ጠፋብኝ አሳባ ገባ መንጋ ዲች ውስጥ ያደረ ነበር ከዛ እግዚአብሔር አምጥቶልኝ በእጅ አስገባልኝ ከዛ በኋላ ትምህርት ተማርተ ብሎ ትምህርት እየተማረ አሁንም ትቷል በጣም ያስቸግራል ይቃ ቤት ውስጥ ይቃ እየሰበረ ያስቸገረ ነበር ከዛ አሁን እግዚአብሔር ይመስገን ባንተ ጸሎት ምክንያት ባለቤቴን ጌስታውስ አስገብቼ ነበር እኔ ስራ ከልክሎኝ ጎላ ባለፈው አስገብቼ ነበር ሁለት ሶስት ወር ይሆናል ከዛ በኋላ የልጅሽ ነገር ሆኗል አልክ ለባለቤቴ ልጄ በጣም ደህና ነው አሁን ስልክ ቤት ከፍቶ ማደሻ ከፍቶ እየሰራ ነው እኔ ደግሞ ይሄ ሐኪም ባለሙያ ቢኖር ቢያነብ ጥሩ ነበር hepatitis B virus አለብኝ ተብዬ ይሄ ጉበት ከሰ ለቤተሰቦችም ህክምና ያስፈልጋል ክትባት ያስፈልጋል አንተም በጣም ተጠንቀቅ ተብዬ ነበር ከዛ ሁለት ሶስት ጊዜ ተመክሮብኝ አሁን ደሞ ነፃ ነኝ አረ ለጌታ ክብር ደስ ያለው ሰው ለታጭብጨባ
እስኪ ሐሳቡ አንተ ንገረስ እሱ ያለ ያለው እንደዚህ ነው አሁን ያወራው የልጁ እንዳጋት እግረ መንገድ ነው ያወራው ትልቁ ነገር ጉበቴን ያመኝ ነበር ከፍተኛ ህመም ነው የሚያመኝ እኔ ብቻ አይደለም ጥንቃቄ አድርግ በየሰቦችም ይጎዳሉ ይሄ ጉዳይ ከባድ ነው ብሎ ሐኪም ነግሮኛል ይሄን አዋጅጄ አባ አንተ ጋር መጣው አለ አንተ ጸለክልኝ ከዚህ ደቂቃ ጀምሮ ነፃ ወጣል አልክ አሜን በየመጣው ከዛ ደቂቃ ጀምሮ ምንም አይነት የጉበት በሽታ የለብኝም ይላል ለጌታ ክብር ጉባኤ ደስ ያለው ጭብጨባ ለታ እሺ በባለቤቱና በሱ መካከል ክስ ነበር እስኪለያዩ ድረስ ትልቅ ክስ ነበርና የእግዚአብሔር ሰው ሐዋርያው እስራኤል ጸልይልኝ ክሱ ቀረ ባለቤቴና እኔ ሰላም ሆነን ይላል ወነት ነው ወነት ቆይ ቆይ እኔ ቀኑን አስተውሳለሁ የሆነ የስድስት ልጆች እናትና አለች ራስ ወዘ አልመጣች ሰይለችም አሁን ጉዳይ ምን ሆነ ታርቀናል ታደቃችሁ መቼ ነው በጸለይኩት እዚያ እዚህ ጋር መታስተዋውሱ ካላችሁ ያኔ እዚህ ጋር ወረቀቱ 12 አመት ይላል ብለ በነጅ ላይ ሁለት ሴቶች እዚህ ጋር ወርቅ ሰጥተው ነበር እግዚአብሔር ወርቅ ያስገባ ነው አንተ እጅ ላይ ብለሃል እንደገና ገስታውስ ገባውት ከዛ በኋላ ገስታውስ ከገባው በኋላ ሐሙስ ነው የገባውት ይሁድ ዕለት ታርቀናል ለጌታ ክብር አባ እንደዚህ ነው የሚለው ክስ ነበረባቸው ቀላል ነገር አይደለም ክስ ነው በፍርድ ቤት ደረጃ ክስ ነበረባቸው ሊለያዩ ሊፋቱ ነገር ግን እዚ አሙስ ተጸለየላቸው እሁድ በቀላሉ ነገሩ አከተመ ሰላም ሆኖ ሃሌሉያ አሜን እዚ ጃቹን ከፈሩ ጉባኤ እስቲ በኢትዮጵያ ምድር በትዳር ላይ ችግር የሚያመጣ አውሬ ሁሉ ይመታ አሜን ክፉ ሁሉ ይሰበር አሜን ጨለማ ይወገድ አሜን በኢየሱስ ሆነላችሁ አሜን ከጨጫ ነው የመጣችሁ ትላንትና ነው ተፈወሰችሁ ማታ ገስታውስ ነበርኩኝ ስመጣ ሙሉ ሰውነቴን ይዟል ያፍነኛል ተናግር ያለው ላንተ ያለች ነው ያፍነኛል በጣም ተጨንቀ ነበር ጸለየልኝ ከዛ ጀምሮ ሙሉ ሰውነቴ አሁን ሰላም ሆኗል እያመለኩ ነበር ቅድም ያለች ነው ለጌታ ክብር ጭብጨባ ለታ ሃሌሉያ እንደም ማታ ስለሆነ መቼም አረሳምና መራመድ አልችልም ዳገት አቃ ማታ እንደት ነበር እስቲ ማታ አፋነስ አደረ ሽንካ አፋነስ ታኒ ኮይሮ ይራይስ ድረበ ይራይስ ያዋ ዳሮስ ፋጽስ ዳሮስ በእሽና ቴሌቪዥን ዘምበሽን ፋጽን ሃይ ታኒ ታና ረሃምቲ አሰር ሃምቲ ሽንታና አፋነስ ሃኒ ጋላዴስ ሃና ሐራኩ መሶቦንታ ታ ኢየሱስ አከት ብራኮ ወሳከት ሐዋራዳ ብራኮ ሃይሲ አሳስ ፋጽስ አሳስ ፋጽ አይደሽን ኢየሱስ ታና እሳን ደሞንቴ ጋራኔ ዝነፈ ነው ማሪ አቀተረ ቀማ ያርስ ቀማ ያራ ኦምአርስ ገላርስ ገለራ ኮይሮ ታስ ኦይሻ ዚዛብቻ ይዘራኔ ሃይሳብ ያጋራ ቼኖ ተረበሰር ሃይሳ ሃኒጋላዴስ ጎርዱ ወትርስ ጎርዱ ወትን ኦምአሬ ወስርስ ናሚቃለ ከስርስ ከስንዝን ኦላ ወሳ ሃኖጻላ ሃኖጻላ ጋርስ ለጌታ ክብር ደስ ያለው ሰው ለታ ጀምጨባ ሃሌሉያ ኢየሱስ ጌታ ነው አሜን ያው እንዲህ ያለች ነው ብዙ አላወራም ትንሽ ነው ያወራለች ግን የብዙ አመት ያገ ተፈታ እኔ በሰዓቱ አንተ ብዙ አላወራም በየ ትንሽ ተሰምቶኝ ነበር ከወጣው በኋላ ግን ትልቁ ጥያቄ ተመለሰልኝ እንኳን ጌታ ረዳሽ ለማ የዘመር ልጅ ማሳድጋት ልጅ ነበረች አለች እና አንድ አመት ከሶስት ወር ጠፍታ ነበርና በጣም ጠፍታ ግራ በተጋባንበት ሰዓት ተጨንቀን ገስታውስ ገባን አለች ገስታውስ ገብተን የጠፋቻው ልጅ ትገኛለች አለች ልክ ተጸልዮልን እንደወጣች ልጅቷ ከዝዋይ አከባቢ ጠፍታ ሰው ቤት ተቀጥራ ነበር ቀጥ ብላ ራሷ መጣ ወደ ቤት ተመልሳለች እግዚአብሔርን አክብሩልን ትላለች ሃሌሉያ አባቴ እንደዚህ ትላለች እሺ ትላለች ሰው እኔና ባለቤቴ ልጅ መውለድ ልግ ነበር አልወለድንም ነበር እንደዚህ አለ የእግዚአብሔር ሰው ጸለይልን መጸለይ ብቻ አይደለም ሴት አላለም ወንድ ልጅ ይዘት መጣላ አለኝ እንደ ተናገረው እንዳፉ ቃል እግዚአብሔር ወንድ ልጅ ሰጥቶኛል ይላል ለጌታ ክብር የገዛ እናቴ ሁለት አይኖል ያማት ነበር ቤት ነው ያለችው እዚህ ቤት መጣው
የሚያማቹ ሰዎች ውሃ ያዙ ዘይት ያዙ ብለህ ስትጸልይ እኔም በእምነት ተነስወና ውሃ አንስቼ ጸለክልኝ የትኛው መርገም ተሰበራልክ በየት እጄ በውሃ እናቴን ፊት አሳጠብኩኝ ሁለቱ አይኔ የማያት እናቴ አሁን ማየት ጀምራለች ይያለ ነው ለጌታ ክብር ደስ ያለው ሰው እንዲህ ነው ያለላትና የፊታችን ሰኞ ከሰዓት ነው የተጸለየላት ነብይና ያለፈውን አዎ ጡቷ ላይ በጣም እንደ ድንጋይ ጠርጥሮ ይጠዘጥዘኛል ያመኝ ነበር አለች እንደውም በቃ ራሴን አይኔንም ያመኝ ነበር አለች ልክ አውጥተኝ ጡትሽን ያጂ ብለ ጸለይክልኝ ከዛ በኋላ ሄድኩኝ አለች ሐኪም ቤት ሄጄ ከደም ግፊትም ከጡት ካንሰርም ከአይን በሽታም ተፈወስኩ ነፃ ወጣው ነው የምትለው እግዚአብሔርን አክብሩላት ሃሌሉያ እሰይ እንኳን ጌታ ረዳሽ